ጀመረው በተራ ማነቻ ታቆጣ ከደጋው
ተጫዋቾች በሙሉ ከሜዳ ውስጥ ቁጭልን። ዋና ጥሩ ፕሮግራም አለን። በተለያ ያለንበትን ሁኔታ የሚያንጸባርቅ ባካችሁ፣ ልዩ ፕሮግራም ተዘጋጅተዋል። ሁላችን እንደሚደርቀው በሚገኘው መረቻችን ላይ አስጠቃቂ የሆነ እየተፈጽሟል። ይህንኑ የሚያንጸባርቅና የነግረውን ስላሰው ፍሬኛውን አመጣ ይሆናል የሚገልጽ ልዩ ዝግጅት ስለ ከሜዳ ውስጥ ያላችሁ ሙሉ ከሜዳው ለቶቶ እንድትና ጠይቃል። ፕሮግራሙ ይጀምራል። በዝግጅቱ ሰዎች በስተቀር ሌሎቻችሁ ሜዳ ለቃችሁ በአሁኑ ሰዓት መካከላችን ኢትዮጵያ ስፖርት ፌዴሬሽን ተወካይ አቶ አበበ ተናጋ ይገኛሉ። እናመሰግናለን ሆነን አመጡ። እንደዚሁም በዚህ ፌዴሬሽን አቶ ገበያ ታከለ ለረጅም ጊዜ በዚህ ፌዴሬሽኑ በሚያደርጋቸው ነገሮች ሁሉ ባህራዊ በሚያደርግ ለማስተዋጽኦቸው በየአመቱ ከውድድሩ አፍቅሮ በተለዩ አቶ ገበያ በሀገር ቤት የምናስፈጽማቸው ጉዳዮች ግንባር ቀደም በመሆን በገንዘብ በሁሉ ነገር የሚደግፉ በጣም እናመሰግናለን። አቶ ገበያ ታከለ መካከላቸው ይገኛሉ። እናመሰግናለን። የሰላም አመራር ፕሬዚዳንት አቶ ብርሃኑ ወልደማርያም በተካፈላችሁ ይገኛሉ። እናመሰግናለን አቶ ብርሃኑ ወልደማርያም የነገ ፌዴሬሽን ሲደርላ ለመስፈጠኛቸው አቶ ብርሃኑ ለመሰቸው ፎቶች መካከል እነዚህ አቶ መሰለ ክፍሌ ማለት ለመሰግናለን አቶ መሰለ በጣም እናመሰግናለን። ከቦስተን እነዚህ ሰዎች ባደረጉት ከፍተኛ ጥረት ነው ዛሬ እዚህ ደረጃ ለደረሱ። ሁላችን ስማችን ያልጠቀስነው ከሀገር ቤት ለዚህ በአመላቸው የመጣችሁ በሙሉ እናመሰግናለን። የረጅም ጊዜ በፌዴሬሽናችን አገልጋይ ግን አጠገባችን ስላለው ጊዜ ስሙን ለማንሳት በጣም ነው ወገነው የምናነሳው። ግን እዚህ ከምናቀርበው መጀመሪያ ፕሬዚደንታችን ኢትዮጵያ ብሔራዊ ቡድን የረጅም ጊዜ ተጫዋች ፍስሃ ወልደ አማኑኤል እናመሰግናለን። ጋሽ ፍስሃ ለጋሽ ፍስሃ በእውነት የሚገባውን ክብር አልቶታል። ለመቀመጡ ጊዜ ከኛ ጋር ተለይተዋቀ የፌዴሬሽናችን መጀመሪያ ፕሬዚዳንት ነው ፍስሃ ወልደ አማኑኤል እናመሰግናለን። በተመለከቱት በዚህ ቨርጂኒያ ዲሲና አካባቢ ቨርጂኒያ ዲሲ ሜሪላንድ ኢትዮጵያውያን ኤርትራውያን አለበት ይህንን በዓል በልዩ ዝግጅት ተዘጋጅተዋል። አርቲስት ፋንሽን እና ቶማስ ናቸው የዚህ ዝግጅት ባለቤት። ፕሮግራም ይቀጥላል።
ፕሮግራሙ መካሄድ አልቻለም እና ወደ መጠበጫው ላይ ሄዳቸው ተቀባል። እዚህ ጋር ያላችሁ በሙሉ ይህ መቀመጥ አይቻለም። Thank you.
Some issues, so that will be we'll it, right? Do it tomorrow. Yeah, yeah. Okay. I'm gonna try to get some games. Yes, sir. Thank you.
Thank you.
Thank you.
Thank you.